እንደምትመለከቷት እንግዲህ በዚህ መልኩ ነው የምትራመደው። በጣም ነው የምታሳዝነው። ህፃን ልጅ ናት፣ ገና የዘጠኝ ዓመት ልጅ ናት። ሰውነቷ እንዳለ ይንቀጠቀጣል። መቆም አትችልም። ራሷን ችላ መቆም አትችልም። እስኪ ደወል ደወል በዓል ክስ ደው እስኪ እሺ ደወል እስቲ በልያ። እንደምታየው ሰውነቷ ይንቀጠቀጣል። መቆም አትችልም። ኦልሬዲ ወገቧ ስለማይሰራላት ማለት ነው። ቀስ እስኪ ስልዳ ብልያ የተወደቅላት ጠንቀቅ። ይኸው ልትወድቅ ነው። በቃ እንደምትመለከቷት ማለት ነው። ከለቀቀቻት አሁን በቃ ትወድቃለች። ራሷን መቆጣጠር አትችልም። ና እንዲህ ነው በቃ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ ና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እንደተለመደው እጅግ በጣም ገጠራማ የሆነ ቦታ ላይ ነው የምንገኘው ማለት ነው። ወደዚህ ቦታ የመጣሁበት ምክንያት ደግሞ አንዲት በጣም የምታሳዝን እስክሪኑ ላይ የምትመለከቷት ፓራላይዝ የሆነች የስምንት ዓመት ህፃን ስላለች ወላጆቿ ቀን ከሌሊት እያለቀሱ ስለሚደውሉ ነው ወደዚህ ቦታ የመጣሁት ማለት ነው። ኢንተርኔት ገና ዛሬ ቀን የተለቀቀው ይሄ ቪዲዮ ደግሞ ወረፋውን ጠብቆ መቼ እንደሚለቀቅ አይታወቅም። ኢንተርኔት በመለቀቁ እውነት ለመናገር ደስ ብሎኛል። እኔም እስከ ዛሬ ስራዬን እየሰራው ነበር። ነገር ግን የሰራኋቸው ስራዎች ደግሞ እንዳጋጣሚ ሆኖ ፓስፖርቴ፣ ኤቲኤም ካርዴ፣ ሞባይሌ በትንሽዬ ሻንጣ እጄ ላይ የሚይዛት ሻንጣ ነበረችና ከእሷ ጋር ስለጠፋ የቀረጽኳቸው ቪዲዮዎች እንዳለ አብረው ከሞባይል ጋር ፍላሽም አልያዝኩም፣ ላፕቶፕ ላይም አላሳለፍኩትም ነበር። ከዛው ጋር ተያይዞ ጠፋ ማለት ነው። አሁን ስራዬን እንደ አዲስ እየሰራው እገኛለሁ። በመጀመሪያ ግን ይህንን ቪዲዮ እየተመለከታችሁ ያላችሁ በየትኛውም ዓለም ላይ በሀገርም በውጭም የምትኖሩ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ቪዲዮውን ላይክ በማድረግ እንዲሁም ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ተከታተሉን። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልኝ። ዛሬም እንደተለመደው እንግዲህ እጅግ በጣም ገጠራማ የሆነ ቦታ ውስጥ ነው የምንገኘው። ወደዚህ ቦታ የመጣ ነው እንዳልኩት መግቢያው ላይ እንደተናገርኩት፣ እችን የምታየዋት ህፃን ልጅ ሙሉ ሰውነቷ እንዳለ ፓራላይዝ ነው። መቆም አትችልም። መንቀሳቀስ የምትችለው በእጇ እንደዚህ ጎንበስ ጎንበስ እያለች ነው የምትሄደው። የዘጠኝ እድሜ ልጅ ናት። ነገር ግን በእሷ እድሜ ላይ ያሉ ህፃናት ልጆች ትምህርት ቤት ውለው ሲገቡ፣ እሷ ግን መንቀሳቀስ ስለማትችል ቤተሰቦቿም ትልቅ የተባለ የአጥንት ስፔሻላይዝ የሆነ ሆስፒታል ሂደው እንዳያሳክሟትም ያሉበት የኑሮ ሁኔታ እጅግ በጣም ደካማ የሚባል አሳዛኝ ህይወት ላይ ነው የሚኖሩት ለራሳቸው ማለት ነው።
በዚሁ ምክንያት ትልቅ ሆስፒታል ወስደዋት አያውቁም። እንግዲህ ጸበል ብዙ ቦታ ላይ ወስደናታል እያሉ ነው። ሁሉም ነገር ከእነሱ የምንሰማው ይሆናል። በመጀመሪያ ግን በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ ይህንን ቪዲዮ እየተመለከታችሁ ያላችሁ ሁላችሁም ያለው የአቅሙን በመርዳት ይቺ ልጅ ቆማ እንድትሄድ ቢያንስ ልጅ ያለው የከርስን ነገር ታውቁታላችሁ፣ የልጅን ነገር ታውቁታላችሁ። ስለ ህፃን ስትሉ፣ ስለ ወላድ ስትሉ ሰብአዊነት የሚሰማችሁ የሰው ልጅ ፍጡሮች በሙሉ ማለት ነው፣ አቅም ያለው የአቅሙን በመርዳት የአቅሙን በማገዝ ይቺ ልጅ ቆማ እንድትሄድ፣ ቆማ ሄዳም ትምህርቷን በአግባቡ ተምራ ለወደፊት የሀገር ተረካቢ ናት፣ ትልቅ ደረጃ ትደርሳለች ማለት ነው። ይቺ ልጅ ቆማ እንድትሄድ ግን ከፈጣሪ በታች ደግሞ እኛ የሰው ልጆች ሰበብ መሆን አለብን። እኛ እግዚአብሔር የተመሰገነ ይሁን ቆመን እየሄድን ነው፣ እየተንቀሳቀስን ነው፣ በእጃችን እየበላን እየጠጣን ያለ ነው። ይቺ ልጅ ደግሞ እንደኛ ቆማ እንድትሄድና በራሷ እንድትመገብ በራሷ ሁሉ ነገር እንድታደርግ እንድትማር ደግሞ ከፈጣሪ በታች እኛ ለዚች ህፃን ልጅ ሰበብ መሆን አለብን ማለት ነው። ብዙ መልካም ኢትዮጵያውያን፣ ኤርትራውያን እህት ወንድሞች ያላችሁ እስከዛሬ ማሳፍራችሁኝ አታውቁም። ብዙ ሰዎች እየረዳን ነው፣ ብዙ ሰዎችም ከህመማቸው ታድገናል ከፈጣሪ በታች ሆነን ማለት ነው። ስለዚህ መርዳት የሚችል የአቅሙን በመርዳት የመርዳት አቅም የሌላችሁ ደግሞ ቪዲዮውን መርዳት ለሚችሉ ሰዎች ይደርስ ዘንድ ሼር በማድረግ ራሱ በጣም ትልቅ ነገር ነው፣ ትልቅ እርዳታ ነው። አንዳንድ ጊዜ ሼር ማድረግ እንደንትና አድርገን እንወስደዋለን። ይሄ በራሱ ትልቅ እርዳታ ነው። ምክንያቱ እኛ ካረዳን ካላገዝን አቅም ከሌለን፣ ነገር ግን ይህንን ቪዲዮ አንድ ሰው ሼር ካደረገው አንድ መርዳት የሚችል ሰው ሊፈጥር ስለሚችል ሼር በማድረግ ተባበሩን ማለት ነው። ምቅጣል አመላ ዓለም ትርከቡ ኢትዮጵያውያን፣ ኤርትራውያን ኣሕዋት የኩልኩም ቋንቋ ትግርኛ ትሰምዑ ሼር ብምግባር ተሓወርና ዓቕምነኩም ብዓቕምኩም ብምርዳእ ብምሕጋዝ እዛ ቆልዓ ደውላ ምእንቲ ትኸድ ምእንቲ ትምሃር ቀጻል ብዙሕ ተስፋ ድነዋን ሃገር ትረካብት ህፃን እያ። ስለዚ መሓዝታ ትምህርቲ ቤት ውዕልለያ እሳ ግን ምንቅስቃስ ስለዘይትኽእል ትምህርቲ ለ ትምሃር ኣይትኽእል እዩ። ወለድታለ ጸበል ብዙሕ ቦታ ወስድናየነና ላወል እዩ። ነገር ግን ዓብዪ ሆስፒታል ግን ክወስድዋ ይኽኣሉ እዩ። ንዓቕሚ ሁኔታ ማለት እዩ ብንሄዎና ኑሮ ደረጃ ብጣዕሚ ትሑት ዝኾነ ዘሕዝን ኑሮ እዩ እንዲያውም ንሄዎ ማለት እዩ። ስለዚ እዚ ቪድዮ ዝትር ኣለኹም ኣብ መላእ ዓለም እነኹም ኢትዮጵያውያን፣ ኤርትራውያን ኣብ ውሽጢ ዓዲ ኣብ ወፃኢ እትነብሩ ምምልኹም ስለ ወላድኹም ስለ ፈጣሪ ኢልኹም ማለት እዩ። ብርታኣምኒ ወሓደ ኣምላክ ስም ይማፀነኩም። ቪድዮ ሼር ብምግባር ተሓወር ንዓቕሚ እንሆቦ ብዓቕሚ ናይ ምርዳእ ዓቕሚ ነይውለለ እዚ ቪድዮ እዚ ምርዳእ ዳብ ድኽእሉ ሰባት ምእንቲ ክበፅሕ ሼር ብምግባር ተሓወርና ማለት እዩ። ከዚሁ በመቀጠል ሁሉም ነገር ከወላጆቿ የምንሰማ ይሆናል። ኣስታፈይ ትኸል 9 ዓመት ሙሉ ኣብ ዝዋነ ይሓዝለ ካብ ኣነይ ትላቀ ምሳ ተበኸየት በኺ ሳ ኳሕፎፍ ተለት ምስ ኣኳሕፎፍል መርዓለ ይኹን ሓዘን ይኹን ዳ ኣካለ ጎደሎ ኮይናትኒ ሃምድበይ ደብሪ ኣይኸዲ ዘለኣለም ካሰብ ትፈልየ እየ ዳርጋ ሙይት እየ እሳለ ኣካለ ጎደለ ኣነ ልምፃ ኣካለ ጎደለ እየ ምስ ሰብኣይ ድንበር ኣብ ሓዊ ከይትገበአኒ ኣብ ቁልቋል ዕሾኽ ከይትገበአኒ ገንዘብ ከይወግኣለ ኢላወኹ ዕድመ ልክዕ ምስኣላት ለወስር ቅመጡሉ ክእል ኣነ እየ ካትሳል ሓሙሞተ ድበዝሕ ንኣተይ ሕማም እዩ ከለኸዚ ስለ ወላድ ስለ ከርሶ ካቶም እዛ ቆልዓ እንደምን ካቶም ተቓበሉኒ ዝኾነ ልካቶም ድኾነ ትረከቡኒ ኣነ ዕድመ ልክዕ ከምዛ በቃ ዳዛዋ ይኸል ሰብ መርዓ ኸድሎ ይኸል ሰብ ሞይቱ ሓወይ ሞይትኒ በተሰብ ሞይትኒ ቃብሪ ይቃብር ሸኩቱ ቁርፀኛ ተኾነ ለማእንገረ ማእገረ ኢልሓንጎርፎ ሕቀኢላ ፀርፉ ካብ ውለድ በዝሕ በተሰብ ምስ በዕለ እንድሕ መፅ ኮይኑ በተሰብ ምስ ኣነ ላተሓጋገዝና እዩ ዕድመ ልክዕ ሓምዛዊ እዮ ክዓዲ ይወፅእ ሰብ ሞይቱ ይቃብር መርዓ ብርሃን ኮይኑ ምስ ሃገረ ከይዲ ኣይበልዕ። እንግዲህ ያው ትግርኛ ትሰምዑ ትግርኛ ቋንቋ የማትሰሙ ኢትዮጵያውያን እህት ወንድሞቼ ደግሞ ይቺ እናት እያለች ያለችው ሰው ሞቶ በሀዘን ላይ መቀላቀል አልችልም፣ ሰው ተድሮ አግብቶ ሰርግ ላይ መሄድ አልችልም፣ ቀን ከሌሊት ማልቀስ ብቻ እሷን እያየሁ አይን አይኗን እያየሁ። ምክንያቱ ሰርግ እንዳልሄድ ከሰው ጋር እንዳልቀላቀል፣ ሀዘን ከሰው ጋር እንዳልቀላቀል ልይቷ እንደዚህ በእግሯ በእጇ እንትን እያለች እየተሳበች ወደ ውጭ እንዳትወጣ እሳት ውስጥ እንዳትገባብኝ ከብቶች እንዳይወገዋት ገጠር ነው እንግዲህ ከብቶች እንዳይወገዋት አንድ ቦታ ደግሞ እንደዚህ ጎንበስ ጎንበስ እያለች ስትሄድ ውሻም እንዳይነክሳት እያልኩኝ በሰቀቀን 9 ዓመት ሙሉ ከእሷ ጋር ከእሷ በላይ እየታመምኩት እኔ ነኝ እናት ስለሆንኩኝ ከርስ ስለሆነችብኝ እንዴት ጥያት ልሄድ? ጥያት ከቤት መውጣት አልችልም። ስቃይ ላይ ነው ያለሁት። ስለ ወላድ ብላችሁ፣ ስለ እናት ብላችሁ፣ ስለ ከርስ ብላችሁ
ልጅ ያላችሁ ስለ ልጅ ብላችሁ ስለ ህፃን ብላችሁ ልጅ የሌላችሁ ደግሞ ነገ ወልዳችሁ ታያላችሁና የልጅን ህይወት ታደጉልኝ ገና ህፃን ልጅ ናት ቆማ እንድትሄድ እንድትማር የኔ ምንባ ቀንሱልኝ የኔን ምንባ አብሱልኝ ቀን ከሌሊት ያለቀስኩ ነው ያለሁትና እንዳው ስለ ወልዳድ ብላችሁ ተባበሩ ወኝ ነው ይያለች ያለችውናት እንግዲህ ከዚህ በመቀጠል ደግሞ ወላጅ አባት አሉ ወላጅ አባትም የሚሉት ነገር ይኖራል እርሳቸው ደግሞ እንሰማለን ያው ዝሮ ሻንታ አመታ ያ ሻንታ አመት ሁንዳም አፍታል ጸበል ምናምን ዝምንከራው ነብርና ባጀት ይሁን ግዛ ይሁን ሁሉ ወኮረያ ካውን አፍት ከፍተኛ ህክምና ይወስዳል አቅም ይብለይ በጣም ሳምራይ እና ለምብኸየናና አድበለጸድ በዚህ መቼም አንኳ ካሰአይ ሳይ መሃን በረከስ ወስ ስለ ድርሻው አደግን መከራ ሪያ መጨረሻ ሽኳልስ አድሽ ተውላስ አውከት በቃ ጉድህም ወለ ካብጋጣም ዘነው በጣም ጨንቆ ነው ነው እና ስለ ወላድ ስለማንም ሁሉስ መልአክ ብዱ ነው ነገር እና አህዋትና ብት ይሁን ብዙ ይሁን እዛ ወልዓዳ ከፍተኛ ህይወስራለ ህክምና አቅም ይብለይ አነ በጣም ጽጉመኛ ነበር እንደ ወደ ከዚህ ግን በቃ ዚያር ገበረ ገበረ እንብለሽ ለዓዲ ሕዘ ያከፍለነሁ ኣነ ኣዲስ ኣበባ ይኹን መቐለ ይኹን ከፍተኛ ህክምና ይወስዳለ ብጣዕሚ ጭናንቁ ህክምና ገቁርሽ ንዕድ የለካ መኸል የለይ ኣነ ዛ ቆልዓዛ ብጣዕሚ ሓዘነ ከይወልድ ሕረኣ ከይውስኽ እስካዕ ካ ተርፉ ቀሪዩ ክንደይ በቃ ቀርዩ ንሕና ዛ ቆልዓዛ ሃልያስ ካልእ ኣውልዶ ካልእ ኣባፅሐም ዳርጋ ክልተ ሰለስተ ዕያ ድወለድና እዩ ድሕረኣ ማለት እዩ ዝረዝሮስ እና በቃ ኣብ ጭንቁ ቦታ ኮይንና ሰዋርስ በቃ ስምዕትካ ክላስ ምላዕላ ይከኣል እያ ብውሽጢ ብጣዕሚ ጨንቕና ሕና ምድርምድርላ ክርዛ ሰበይቲ ምንከራ ኣብ ምንከራ ሓዘን ናብዓለት ኣብ ምንከራ ናበኸየት ካብኡ ድበለፀ ካብ ኣነ ሓዘነት ሳይኣ ካብኡ ግን ኣቦ ብምዃነ ግን ንእሽተ ሓደ ማዕ ዘወርቱ ኣለኹ ኣነ ምስ መሓዛለ ምስ ግዛዕ ክርሽዓ ክእል እየ ታኣት ኣለኹ በቃ ላበኸኸ ኣቲ ሓዝን እየ ብግልፂ እነሆ ነገር ግን እዚ ድመስን ኣሕዋተይ ድነኹም ብተለብቲ በቃ ንእሽተ ድዛ ቆልዓ ስም ኣብቲ ከፍተኛ ይኹን ኣብቲ ሓደ ይኹን ተተሓዋወርኩም ንክሓሺ ኣነ ፅጉም እየ ካልእ ዛ ትልሕዘ ይኸት ብጣዕሚ ፅጉም ሰብ ፅጉምተኛ ኢና ሓዱሽቲ ስለ ድየለ በቃ ከመይካ ማስኻያ ትወፅእ ከመይካ ስኻያ ተኣቲ ብጣዕሚ ጭንቂ ቦታ ኢና ኣነና እንግዲህ ወላጅ አባትም እያሉት ያሉት እጅግ በጣም ከባድ የሆነ ህይወት ላይ ነው ያለ ነው መከራ ላይ ነን ያለ ነው ይች ህፃን ልጅ ከተወለደች ቀን ጀምሮ ቆማ ሄዳ አታቅም ሽንቷን መቆጣጠር አትችልም በራሷ እንትን ማለት መመገብ አትችልም እናቴ እንዲሆንኩኝ ብላ ትናገራለች አፏ ራበኝ ትላለች እንጂ ሌላ ምንም ነገር መንቀሳቀስ ራሷን መቆጣጠር አትችልም በቃ ሁሉም ነገር ማለት ነው አባት እኔ እንኳን አንዳንድ ጊዜ የነበረ እንግዲህ የነበረን ንብረት በሙሉ ሸጠናል በጊዜው ባለፉት 5 አመታት ምናምን ገና ያለች ሞክረናል አንዳንድ ትናንሽ ህክምናዎች ላይ ሞክረናል ያለን ንብረትም ሸጠን ጨረስን አሁን ግን አቅማችን አሟጠን የነበረን ሁሉ ሸጠን የሚቻለውን ለማድረግ ሞከርን ግን አልቻልንም በቃ ከአቅማችን በላይ ሆነ ትልቅ ህክምና አዲስ አበባ ላይ መቀሌ ትላልቅ የአጥንት ስፔሻላይዝድ ሆስፒታል ላይ እንዳንወስዳት ደግሞ አቅማጣን እኔ እንኳን አንዳንድ ጊዜ በረሃ እየወጣው እርሻም ስለምውል ያው ረሳዋለሁ ወደ ውጭ ወጣለሁ እናት ግን ቤት እየዋለች ቀን ከሌሊት በማልቀስ ነው ያለችው ቀን ስታለቅስ ሌሊት ታለቅሳለች ከሷ በኋላ እንኳን ራሱ አልወለድንም በጣም አስቸጋሪ የሆነ ህይወት ላይ ነው ያለነውና ስለ ወላድ ብላችሁ እንደው የከርስን ነገር ታቃላችሁ የወለደ ያቀዋልና እቺ ልጅ ቆማ እንድትሄድ ከፈጣሪ በታችሁ ናችሁ እርዱን ተባበሩን ነው ይያል ያሉት እንግዲህ በመላው ዓለም ላይ የምትገኙ ኢትዮጵያውያን እህት ወንድሞቼ በሀገርም በውጭም ያላችሁ ኢትዮጵያውያን ብዙ መልካም ሰዎች አላችሁ ካሁን በፊትም ብዙ ልጆች ረድተናል በጣም ብዙ ማለት ነው አሁንም እቺን ህፃን ቆማ እንድትሄድ መርዳት ለምትፈልጉ በውጭም በሀገር ውስጥም አላችሁ ስክሪን ላይ በተቀመጠው ስልክ ቁጥርና የባንክ አካውንት በዛ የምትችሉትን ማድረግ ትችላላችሁ መርዳት ትችላላችሁ ስክሪን ላይ ያለው የባንክ አካውንት 1316 54 46 18 እንዲሁም ስልክ ቁጥር ስክሪን ላይ ተቀምጧል በዛ በመደወል የምትችሉትን ማገዝ ትችላላችሁ ካሁን በፊት ብዙ ሰዎች እንደረዳን እቺን ህፃን ልጅም ቆማ እንድትሄድ እንድትማር ነገ የሀገር ተረካቢ ናት እቺ ህፃን ልጅ ሁላችን ልጆች አለን
ፈጣሪ እንደው ልጆቻችን ከእንደዚህ አይነት በሽታ ይጠብቅልን። ልጆች የምትወልዱም ፈጣሪ ጤነኛ ልጅ እንድትወልዱ አምላክ ይርዳችሁ። ልጅ ወልዳችሁም ልጆቻችሁ በጤና ያሳድግላችሁ። የእውነት ወላጅ ያዩት ያሉት እናት ያያየችው ያለችው አባት ያያየው ያለ መከራ በተለይ እናት ቀን ከሌሊት በቤት ውስጥ ችልጅ እንግዲህ ቆማ መሄድ አትችልም ሽንቷን መቆጣጠር አትችልም ሰገራውን መቆጣጠር አትችልም ሁሉ ነገር እናት ተንከራተተች እናት ፊቷን ተቀይሯል ምን መስሏል ተመልከቱት እንግዲህ በጣም ነው የሚያሳዝነውና ስለወላድ ብላችሁ እንደው ስለከርስ ብላችሁ እኔም እዚህ ቦታ ድረስ የተገኙት ሌላ ነገር ኑሮ አይደለም እነዚህ ቤተሰቦች ያው ያለቀሱ በስልክም በምንም ስለሚደወል ባክል የሌሎች ሰዎች እንደምታደርገው እርዳታ ሁሉ እች ልጅም ቆማ እንድትሄድ ተባበራ አጥርዳ ስለተባልኩኝ ነው እዚህ ቦታ ድረስ የተገኘሁት ማለት ነው። ያለንበት ቦታ በርግጥ በጣም ገጠራማ ቦታ ነው ርቆ እኔ ከዛ ድረስ እዚህ የመጣሁት ዛሬ በዚች ምድር ላይ ያለን የምናደርገው መልካም ነገር ለነገ በሰማይ ቤት ስንቅ ሆኖ እናገኛለን ስንቃችን ነው ለነገ ስንቃችን ነው ያደረግን ያለነው መልካምነት ለራስ ነው አያስከፍልም ነገ ሁላችንም መቼ እንደምንሞት አናቅም በዚች ምድር ላይ የኖርን ያለነው ለአንድ ሰከንድ ብቻ ነው ከሰከንድ በኋላ ምን እንደሚገጥመን አናቅም ስለዚህ በተሰጠን ነገር ሁሉ ተመስገን አምላኬ እያልን ነገር ግን እንደዚህ ለተቸገሩ ስቃይ ውስጥ ለሚገኙ ፓራላይዝ ሆኖ መንቀሳቀስ ለማይችሉ ለነገ የነገ ሀገር ተረካቢዎች ገና ህፃናት ይሆን ደሞ ቆመው እንዲሄዱ እንዲታከሙ የምንችለውን ብናደርግ ምንም የሚቀነስብን ነገር የለምና ስለወላድ ብላችሁ ተባበሩን ሙስሊሙ በአላህ ክርስቲያኑም በእግዚአብሔር የሌላው እምነት ተከታይም በመታምኑት አንድ አምላክ ስለ ህፃን ልጅ ስትሉ ስለ እግዚአብሔር ስትሉ ስለወላድ ስትሉ ስለአላህ ስትሉ ሁላችሁም የምትችሉትን ታደርጉ ዘንድ ደግሜ በፈጣሪ ስም እማጸናችሁ ማለት ነው። በርግጥ አውቃለሁ ብዙ ጊዜ ብዙ እንደዚህ የተቸገሩ ሰዎችን ያቀረብኩ ልትሰላችሁ ትችላላችሁ ነገር ግን እኔም ህሊናዬን ስለሚያስገድደኝ ነው። ከአንድ ቦታ ላይ አንዲት ወላጅናት የደንባ ያለቀሰች አባክል የሌሎች ሰዎች እንደምታደርገው እርዳታ ሁሉ የልጅን ህይወት ታደግልኝ ብላ ስታለቅስ ደግማ ደጋግማ ስትደውል አይችልም ንጹህ እንቅልፍ መተኛት አልችልም ይሄንንም ባየሰማው ይሄንን ሲቃ እየሰማው በስልክ ሲደወል በጣም ነው የሚያሳዝኑኝ ወላጆች ስንት በየገጠሩ ሰው የማያቀው ሚዲያ የማያቀው ብዙ ችግር አለ። እነዚህ ወላጆች ደግሞ እንደዚህ የደንባ ያለቀሱ የሚደውሉ ወላጆች አሉ። እነዛ ወላጆች ያለቀሱ እየደወሉ እኔ መቼም ንጹህ እንቅልፍ ልተኛ አልችልምና ህሊናዬን ስለሚያስገድደኝ ነው። ከዛም ደግሞ ፈጣሪ ስለፈቀደው ነው ይሄን ስራ እየተሰራ ያለውና እግዚአብሔር የተመሰገነ ይሁን። ለሰው ልጅ ወሳኙ ነገር ጤና ነው። ጤና ከሰጠን ደግሞ ከፈጣሪ በታች ሆነን የሰው ልጆችን ድነው እንዲሄዱ ቆመው እንዲሄዱ ወደ ጤንነታቸው እንዲመለሱ ሰበብ እንሆን መልካም ነገር ነው ላለው። ወትሽአንተ አመት ሙሉ ካዘዋኔ አይተወርዲ ማይከል ሐዘለ ዳታ ኮል ሐዘለ ሽአንተ ሙሉ ወትሽአንተ አመት ሙሉ ማስታ ፈልጎን በህላላ ሳይትኸል ተኸርኸኸ ገንዘብ ተረገጻኸ ሐውተ ገበት እንኸላወኹ ዕድመ ልክዕ ካዘዋነይ ስለለይ ትወርድ በይዛኻትም ስለወላድኹም ስለከርሶኹም ዝኾነልኹም ተኾነለ ተማድሓንለይ ኣነ ኻፉ እኒ ትሽዓንተ ዓመት ሙሉእ ካዘዋነይ ስለለይ ትወርድ ዳታ ኩኸድ ሓዝለ ማይካ እቲ ሓዝለ ሓንግረ ምጎጎጋግር ሓንግለ ሓዝረ ምዕረፍል የብሎ ኾይነ ካትሳድ ሓመሞቶ ከለ ኣነ ምስኣ ዕድመ ልክዕ ሳኣካለ ጐደሎ ኾይነ ኣነ ለምሳኣካለ ጐደሎ ይኾይነ ንኹም ሓስተይ ተኦፈራ ይኽር መሓስተይ መርዓተ ኸዳ ይኸድ ዕድመ ልክዕ ክዓድ ደይ ወፅእ ደኣላ ርእኹል ኣብኸኹ መሓስታ ጎንባ መሓስታ ፈቐዱላ ኸዳ እሳ ትሽዓንተ ዓመት ሙሉእ ኣብ ምድሪ ደውላ ደይ ትኸድ ገድማ ናይ ሓደ ግዛዕተ ኾነ ተወፃኸኸ ከፍቲ ተወግኣኸ ሓዊ ተገብአት እንኸ ጉድጓድ ተገብአት እንኸ ላወኹ ቃትር ለይቲ ደኣላ ርእኹል ኣብኸኹ ላውዓልኹ እሳ ብልብኸዮ ተቆፅር ምብኻይ ዕያብ ተወቕዓ ምብኻይ ድሕርኣ ተወልደን እንደይላ ኸዳ እንደይ ትምህርተን ላ ትምሃራ እሳ ግን ኣይትምሃር ኣይትብል ማይ ኣይትብል ጎጎይ ትብል ኣፍ የብላ እግሪ የብላ ስለ ድፎ ጠርፍ ቆልዓ እንድሕር ኾነልካትም ኮይኑለ ትቐቦኒ ትረከውኒ ኣነ ኻፉእኒ ጥዒደል ህክምና ከይወስዳለ ዓቕሚ ስእነ ፀበልቲ ንዓቕመይ ንዓቕመይ ድነበረኒ ላትቕሩቕሩ ላኸርኩ ላሃኮም ኩ ላፀበልኩዋ ነበረ ኸዚ ግን ኣብ ርሕቕ ድበል ህክምና ወስደ ከይሃክማ ዓቕሚ ድየብሎ ኮይነ ምሕፈትፈት ስእነ ካብኡ ለለ ድበዝሕ ለለ ድብዓለ ሸ በቃ መሓስታ ላረቕኹ መሓስታ ተጎያ ምስኣተና ኣይትጎይ መሓስታ ላረቕኹ ላብኸኹ ምዓል ላትቆጨጥፉ ምስ ሰብ ክድንበር ቀሓ ይብለኒ ሰብ ክስሕቕ ኣይስሕቕ ዕድመ ልክዕ ትሽዓንተ ዓመት ሙሉእ ደኣ ላረቕኹ ላብኸኹ ላውዓልኹ ድሕሪ ኣለ ከይወልድ ሃምብለ ድዛው ደያዋፃሕኹ ድዛው ብእግር ላትለወሰት ጎንባሕ ላበለት ላወኹ ዕድመ ልክዕ ብመከላከልያ ትሽዓንተ ወርሒ ሙሉእ ትሽዓንተ ዓመት ሙሉእ ብመከላከልያ ድብዓለለ ኣንጀተይ ሓሩ እንጀተይ ተቓፅሉ ኣነ ግን ተወለድኩኸ መንክሕ ዘለይ መንክሕ ኣፍቆለይ ኣካለ ጎደለ እተጎየት መንክ ጎየለይ
شو عاد تشعب رلاوز أخلاو عالهو جنزة ترقص أخا حو تجوأث إنها دعري توج أخلاو أنا سلر خافوا إني دحرخون الخاتم خاين له دار روسر توسدني دار قبر تجورني أنا بس أجمي أخو فأتي إنه دا ألا رأخو لا بخو خلا وعالهو محاستات مال تولدن قوم بحلال تخلى مس أنا وزوانا ماج لنا وزوانا لا تسقلا الساتن بالوقعة قطري الساتن بلا بلا قطر أنا مس أنا بخاي أنا سخافوا إنه عند عرخون الخاتم خاينه بيزا خاتم أسلا ولا أرسل كرسو خاتم أبوني أنا جانو قلني دابا هم رخوا رسول متني تشع أنت عامت ملو نورا كي حد كامل العيال نوني دي نورا إيتو خ عيالي من كاس حلي أكالا قولو لحزا نورا مرح له ماي سلست الشع كأتي سلست الشع عم أقري حنقرة مقوقو كقاقر أحق أي حازلة ولعات الشع أنت عامت ملو أو زواني سلدنها أنا ندحر هون الخاتم خاين له تقابلني دورو سا دورو خير دورو خير كن دورو خير دو أخو من بوتا مسوق على دي خادو اللي مخنياتي نطال يالي تشالتشو وها لمكدات ودو ونز سيدم تكشي لا أدرقي جري كان بتاش تشكمي سوادو مو تكشي كلا أدرقي تيات كيركوس قرقوار وست تقابل لك اندازي قنبس قنبس يالك لجوة كم يومتو كلا يوالا انت نيالو سوا قنبس قنبس يالي ستهد يهس آن نگر اندي وندم متاوكتنو نا سوا قنبس قنبس يالي ستهد ستهد هس آناتو چو لا يوالا يوتو انت نيالوات نو نا بتام نات تشكرا لك كبتوش انداي وقبين እሳት ውስጥ እንዳትገባብኝ ያልኩ ወንዝ ሲሄድም ጀርካን ከታች ተሸክመ ህፃን ሏ ልጅ ደግሞ ከላይ ከተከሻ የተሸክመ እንጀራ ስጋግርም እንዲሁ ጀርባዬ ላይ አዝዬ ነው እንጂ በፍጹም አንድ ደቂቃ እንኳን ራሱ መንቀሳቀስ እንትን ማለት አልችልም ጥያት መሄድ አልችልም ልጄን አድሩልኝ ልጄን ታደጉልኝ ነው ያለች ያለችውና እንግዲህ ከፈጣሪ በታችኛ የሰው ልጆች ሰበብ ነው መሆን ምን ይችላል እግዚአብሔር ደግሞ እቺን ህፃን ልጅኛን ሰበብ አድርጎ ነገ ድና በግሯ ቁማ ሄዳ ተምራ ደግሞ ይሄንን ቪዲዮ ኢንተርኔት ላይ የሚቀመጥ ቪዲዮ ነው ይሄንን ቪዲዮ ደግሞ አድጋ ቪዲዮን አይታ እነዚህ ሰዎች ኮናቸው ያዳኑኝ ኢትዮጵያውያን ኮናቸው ያዳኑኝ ኤርትራውያን ኮናቸው ያዳኑኝ የሰው ልጆች ኮናቸው ያዳኑኝ ብላ ነገ የምታመሰግንበት ቀን የሚመጣ ያድርግልን እሷም እግዚአብሔር ያድናት ነው የሚባለው እግዚአብሔር ይፈውሳት ብዙ ቦታ ሞክረዋል እንግዲህ እግዚአብሔር ይርዳሁም ካፈጣሪ በታህት ቆይናህና ሰበብ የና ንኾን ጉዘህ ዘውረናና ካለም አንቲ ዛዋል አለለ ናጋ ድህና ተምህራ ዓቢያ እዚ ቪዲዮ ዛብ ኢንተርኔት ርቅመት ዓቢያ ተምራት ማራምራ አለለ ዛቶም ኮም ዳድሁን ይላ ቪዲዮ አርያ ለታመስግኖል ግዜ ቀርብ ይጎሮ እግዚአብሔር ይርዳሃኩም ስፋቱም ለ ፈጣሪ ድሳ ነው ነገር የለኝ አዶ ወላዲ አቦ መከራሁም ሩሁም ነው ምንም ጋራይ ካቢ ካፈጣሪ ተዋበካ ነገር ምንም ጋራይ ካሊ አሜን ወሐም ቀባል እና ፈጣሪ ፈውሱ ይላኸላ እና ለድከ አለና ንገብሬና قال معلت لك مسي اخت ملسه እና ፈጣሪ ርዳኩ ሰላም ግዜ ሆነልኩ